እንድንሰባሰብ አድርገውና አድርገውና በኢትዮጵያ በኢትዮጵያ አንደራደር አንደራደር አሁንም አሁንም ሲገሉን ሲያፈናቅሉን ሲጨፈጭፉን አማራ እንድንል ተገደናል ተገደናል። ትናንት ትናንት አባቶቻችን አባቶቻችን ኢትዮጵያ ከጠላት ከጠላት ተዋግተው አስረክበውናል። አሁን አሁን ግን በባንዶች በባንዶች በዘረኞች በጽንፈኞች በጨፍጫፊዎች በጨፍጫፊዎች ከኢትዮጵያ ወርደን አማራ እንድንል አድርገውናል አድርገውናል። አማራ አይሰፈርም። አብይ አብይ አህመድ ከአባይ ግድብ በፊት ከአባይ ግድብ በፊት የአማራን የንጹሃንን ህዝብ ደም የትምንን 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 ከአባይ ግድብ በፊት ከአባይ ግድብ በፊት የአማራን ዶክተር በቀለ በጣም አመሰግናለሁ። እንግዲህ ራስዎትን በማስተዋወቅ ቢጀምሩ። እኔ እንግዲህ በቀለ ገሰሰ ባላለሁ። ዛሬ ለምን መጡ ዶክተር በቀለ? ዛሬ የመጣሁት እንግዲህ በአገራችን ህዝብ ልቀት አለ በየቀኑ ሰዎች ያልቃሉ ይባላል። እንደምንሰማው ተደውሎ እንደሚነገረንም የሰው ህይወት እልፈት እያለቀ ነው ያለው። በግድያ ሰው እያለቀ ነው ያለው። እጅግ በጣም የሚያሳዝን ደረጃ ላይ ደረስ ነው። ሰው እያለቀ ነው ያለው። ለዚያም ደግሞ መሳዝሮ ነገር ዘርና ሃይማኖት እየተመረጠ ከዛ ማልፎ ደግሞ ዛሬ አማራ አማራ እየተባለ በኮንስቲቱሽን በገ መንግስት ጀምሮ እንደ ጥላት የተፈረጀውን ህዝብ እየፈጁ ናቸው። እኛ የተጠበቅነው በዚህ ደረጃ ባንያ ክፍለ ዘመን የተጠበቅነው የታገንለት የተማንለት ነገር ለዚህ አልነበረ። ያሳዝነኛል፣ እንቅልፍ ነስቶኛል። ለዚህ ነው ድምጽ ለማሰማት የመጣሁት። እንግዲህ ምንድነው የወረቀቱ መናገር የፈለጉት በዛሬው ትይንት ላይ? አይ ዛሬም ትንሽ ምንድነው መሰለ በእኛ ህዝባችን መሐከል እኛ የጥላቻ መንፈስ የለንም። እኛ ያንድ የፍቅር ሰዎች ነን። አንዳንድ ግንዛቤዎች ማስጨበጥ አለብን ብዬ የገመትኳቸው ነገሮች ነበሩ። ምን ምን ናቸው እነሱ? እነዚህ እንግዲህ ለምሳሌ እኛ ህዝብ በግድያ እያለቀ ነው። ህዝባችን በግድያ እያለቀ ነው። ይሄ በዚህ የሚክድ ሰው አለ አይመስለኝም። የተረፈው በመቶ ሺዎችና በሚሊዮኖች የተፈናቀለ ይገኛል። አይደለም አጣዬ እኮ እንዳለች ቆፈረሰች። ወደ 300 ሺህ ሰዎች ቆበላይ እኮ ናቸው ከዛ ቦታ የተፈናቀሉት። በመተከል ብትመለከት እኮ 97 ሺህ ሰው እኮ ነው የተፈናቀለ። ሰው እኮ በየቀኑ 30 ሰው ሞተ፣ 40 ሰው ሞተ፣ 50 ሰው ሞተ እየተነመደ እኮ ነው ያለው። ጌታዬ ሀቅ ነው አይደለም? ሀቅ ነው አይደለም? ሀቅ ነው ይሄ ጌታዬ። የታገቱት የደምብሎ ዩኒቨርሲቲ ሴት ተማሪዎች የደረሱበት
ቦታ እስካንግረስ አታወቀም ማን ለነሱም ደግሞ ጉዳይ ብሎ እንኳን የሚያነሳ ሴቶች ናቸው ወጣቶች ናቸው በ18 አመታቸው ከናታቸው ቤት ወጣው አገር ነው ብለው ከጎንደርና ጎጃም ተነስተው እስከ ደምብሎ ድረስ ሄደው ለትምርት ተምረው አገር ለማገልገል ሄዱ ወጣት ሴቶች ናቸው እኮ እኔ እኮ እናቴን ቤት ለቅቄ ዩኒቨርሲቲ ስገባ እኮ እናቴ መሬት ወርቃ አልቀሳ ተንሰብዝቃ ነው ቆሸኘችኝ ፊሊንጉ ይገባኛል ሴት ከጎንደር ከሰሜን ተነስተው እስከ ደምብሎ ድረስ አገር ነው ብላ ሄዳ ታግታ ስለሷ የሚናገር ሰው አለ አንድ ቀን ሀንግር ስትራይክ ወጣ ሰው አለ ከወንድም ከሴት ይሄ ያሳዝነኛል ጌታዬ አሁን ደግሞ ጭፍጨፋ በአብዛኛው ዘርና ሃይማኖትን የመረጠ ነው ጭፍጨፋ የሚካሄደው በአገራችን ዘርና ሃይማኖትን የመረጠ ነው ከፍተኛ ሰለባዎች አማራዎችና ኦርቶዶክሶች ናቸው ይሄንም ይክርሳለ ሌሎች ሞቱ ይሉማል ማለት አይደለም በአፋር በሶማሊያ ግጭቶች አሉ በደቡብ ግጭቶች አሉ አው በገፍ ግን በቁጥር የቁጥር ጉዳይ አይደለም ብቻ በየቀኑ ግን ይህስ ምሰቀጥጥሉ ወሬ ምን ሰማ በትኩረት የተረገበት አሁን በተለይ በዚህ በተከልና በወለጋ በተለይ ስትመለከት ዝርና ሃይማኖት በተለይ አማራና ኦርቶዶክስ ላይ ያነጻጸረ ግድያ ነው እየተካሄደ ያለው ይሄ ደግሞ በሺዎች በቀን ማንድ በቀን በመቶዎች ድረስ እየሞቱ ያለቁ ናቸው በዚህ እንስማማ ይህን ጥያቄ አጣዬ እንዳለች እየፈረሰች የቀረው ሰሜን ሸዋ በተመሳሳይ ችግር ውስጥ ይገኛል የወለጋውና የመተከል እለታዊ ልቂቶች ለጆሮ የሚሰቀጥጡ ናቸው በተለይ የምስኪን እናቶች ነፍሰ ጡሮች አባቶች ህፃናትና ወጣቶች እጅግ አስከፊ ሰቆቃዎች ናቸው የሚሰሙት ጌታዬ ይህ ሁሉ ሆኖ የመረጡ ያልክሳሉ እያሉ ያሾፉብናል የትም ቦታ የህዝብ ብሶት ሲኖር ወጥን ያልጮህንበት ጊዜ የለም ለምሳሌ በጋምቤላ እርቅ ሲኖር ወጥን ጮህናል በኢሬቻ የኦሮሞ ወገኖቻችን ላይ ግፍ ሲፈጸም ወጥን ጮህናል በቡራዩ በኮልፌ ቀራኒዮ በአረብ ሀገር ወጣቶቻችን ስራቶቻችን ሲደፈሩ ሲደበደቡ ወጥን ጮህናል ዛሬ ህዝቡ በነቂስ በሚሊዮኖች እየወጣ ብሶቱን እያሰማ ይገኛል ጥያቄዎቻቸው ቀላል ነው አትግደሉን አታፈናቅሉን ነው የሚሉት የብሶት መግለጫ እንጂ ተራ ጩኸት አይደለም የብሶት ነው እንኖር በአገራችን ነው የሚሉት ምን አጠፋናችሁ እኛ እኮ ድሆች ነን ጥረን ገረን እኮ አርሰን እኮ የሚኖር ሰዎች ነን ምን አደግናችሁ መሬቱ ሰፊ እኛ አልደረስንባችሁ ተውን እንኖርበት ነው ጥያቄያቸው ይህ እንግዲህ ብቻ እንግዲህ ሴት ጥያቄ ነው ትክክለኛ ታገቢ ጥያቄ ነው የሚያነሳቸው ምን እያደረጋችሁ ነው አሁን እንግዲህ እንደርሱ አሉ አልጨረሱም ስለ ኦኬ የጨረሱም ስለ ከዚያ በትግራይ የንጹሃን ዜጎች ሰቆቃ እየባሰ እየተባባሰ ይገኛል በደቡብ ሰላም የለም በአፋርና በሶማሊያ አካባቢዎች ግጭቶች እየተባባሱ ይገኛሉ የውስጥ ሰላምና አንድነት ሲናጋ ለውጭ ኃይል ጠላት ታሪካዊ ጠላቶቻችን ያመቻል በሰሜን ምዕራብ ድንበራችን በሱዳን ተደፍሮ ህዝባችን ተፈናቅሎ ይገኛል በታላቁ ግድባችን ግንባታ ላይ ብዙ ማስፈራሪያዎች እየደረሱብን ይገኛሉ። የኢትዮጵያነትና ሉዓላዊነት እጅግ በጣም አሳሳቢ ደረጃ ላይ ይገኛል። ዛሬ ሰው ወጥቶ የመግባት ዋስትና የለውም። በዚህ ሁኔታ ምን ምርጫ ማካሄድ ይቻላል? ተቃዋሚ ድርጅቶች አሁን ወለጋ ይደርሳሉ? መተከል ይገባሉ? ትግራይ ውስጥ ምርጫ ሊካሄድ ይችላል? አጣዬ ውስጥ ወሰሜን ሸዋ ውስጥ ምርጫ ማካሄድ ይቻላል? እንኳን ዛን አዲስ አበባ እንኳን እኮ ካርድ እኮ የተከለከሉ ናቸው እኮ ምርጫ ወርዶች እኮ ምርጫ ካርድ እኮ የተከለከሉ ናቸውና ምን አይነት ምርጫ ነው የሚካሄደው ወይዘሪት ምርጫ ሚደርሳ ቀልድ ነው ፌዝ ነው እባካችሁ እኔ ምርጫ ሁልጊዜ እንፈልጋለን እስካሁን ድረስ በኢትዮጵያ ምርጫ ተካሂዶ ነፃ የሆነ ፍትሃዊ ምርጫ ተካሂዶ አቅም አምስት አለፈ አሁን ደግሞ ስድስተኛ መጣው ወያኔ ያደግ አሁን ደግሞ የባሰብ ሰው ወጦ ከአዲስ አበባ ተነሱ ደብረዚህ ደርሰው መለስ የማይችልበት ሰዓት ቦታ ላይ ምን አይነት ምርጫ ይታሰባል አትቀልዱ ባካችሁ ማይቆን እንደዚህ ያርከ ህገ መንግስት በወያኔ በኦነግና በሻዕቢያ የተቀረጸ ከፋፋይ መርዝ ነው የሚለፈፈው የጩኸ የውሸት ትርክት ብቻ ነው ይህ ሁሉ ለማንም ጤናማ ዜጋ የሚጠቅም አይደለም ተያይዞ መጥፋት ይጋብዛል በህብረት ወጥተን ማስቆም ይኖርብናል ነው ባጭሩ ለዛሬ ታንክ ዩ እዚህ ጋር እነዚህ የሚሰሙት ጭጭብ ወል አትሮሲቲስ
up to the level of genocide mindinno unante yetemarachu sewoch mareg mitebekbachu ka recording sto awareness dress bemin melku no yetserra yallo meseratis yallebet min imeslotal ani engide sto no miyasazineñ nya ne kelijinne sejemo 40 amet molu engide salam selfi yewtaw ne awun lemsala andin sewoch indew yemerreto yalexallu yallo miimesadeku sewoch allu nya yemerretna yelemnalexew በገምቤላ ጉዳሲ ደርስ ወጠን ጮህናል በረቻ ላይ ኦርሞ ወግኖቻችን ሲተኩ ወጠናል ጮህናል በቡራዩ በልቂስ ደርስ ጉዳሲ ደርስ ሁሉ ወጠን ጮህናል ለኩልነት ጮህናል ለመሬት ለራቸው ጮህናል ለዲሞክራሲ ጮህናል ለእድገት ጮህናል ዛሬ ግን ያን ሁሉ 40 አመት ታለ የደርግን ፋሺዝምና ነፍሰ ገዳይ ቀሽብረን ታግለን አጥፍተን ዛሬ ዲሞክራሲ ገንባል ብለን ስንገምት በአንደኛ ክፍለ ዘመን ዛሬ ሰው እርስ በርስ ሰው በዘር ተመርጦ የሚያርቅበት ምንም ሊገባኝ አልቻለም ጌታዬ አማራ ማለት እኮ በኢትዮጵያ ምድር ለሺ አመታት የኖረ ህዝብ ነው ሰሜን ሸዋን ብትወስድ ጎንደር ጎጃምን ብትወስድ እኮ የተለየኩ ምንም ያግኙ ጥቅም የላችሁ በተለይ ሰሜን ሸዋን ብትወስድ ጌታዬ ድሪቶ ለብሰው እኮ ነው በበሽታና በኮሮኮ የሚኖሩ ህዝቦች ናቸው ጥሮግሮ እኮ የሚኖሩ ወገኖቻችን ናቸው ኦሮሞን ምንም ያረጋቸው ነገር የለም ባላባታው ስራት ከሆነ ባላባታው ስራት ያማራ ብቻ አይደለም የኦሮሞ ባላባቶች ነበሩ አባ ጅፋር አባ ጆቴ ቱሎቹ ነብጥ ብትወስዳቸው በጦሶ በደምብ ወላይታ በትግራይ በሁሉም ቦታ በአፋር የባላባቶች ነበሩ ጌታዬ አማራ ብቻ ለም በባላባትነት ሀገሩን እንትናለው እናኛ መሬት ላራሽ ኮለስን ጮ ለወላይታው ለአፋሩም ለጅማ ለከፋውም ለኢሉባበር ለወለጋም ሁሉ እኩል ሆኖ መሬት የህዝብ ሆኖ ዲሞክራሲ ተመስሎ ሀገር እንድታድግ ነው የታገልነው የተማርነው ጌታዬ እና ይሄን ነው እንግዲኛም ሲል እስከ ህልፈተ ሞታችን ድረስ እነቱን ተናግረን ወገኖቻችን ትምርት ሊሆን የሚችል ሊያነቃ የሚችል አንድነት ለማምጣት የሚችል እኩልነት ለማምጣት የሚችል ላይ ነውኛ ሁልጊዜ ትኩረት ማመሰጥ የምንፈልገው ጌታዬ በጣም አመሰግናለሁ እንግዲህ እንደነ ዋለልኝ ያለው የግራ ዘመም የፖለቲካ አዋቂዎች ከተነሰሱት አንዱ ይሄ የኢሃዲግ ወይም የወያኔ መንግስት ያቋቋመው የፌደራሊስት በዘር ላይ የተመረኮዘ የፌደራሊስት ስርዓት ነው ህዝቦች ተጨቆኑም በአንድ የገዢ መደብ ነው አማራ የሚባል ነው አማራይዝድ አርጓቸዋልና ያንን ዲፕሮሰስ አርገን አዲስ ኔሽንስ ስፔሻሊ በኩልነት ላይ የተመሰረተ ብለው ነው ዘመቻቸውን አርገው አልቲሜትሊ የምታዩን የአማራ ጭፍጨፋ ላይ ወጥ ይችላል እንዳልከው በኢኮኖሚም ተጠቃሚ አይደለም እንዳልከው የገዢ መደቦችም ቢኖሩትም ካሉት ኢትዮጵያ ውስጥ ካሉት ማህበረሰቦች የበለጠ የተጠቀመ አይደለም አሁንም በቂ አቅርቦት የለም ከትምርት ቤት ከህክምና ከመንገድ አንጻር አማራ የሚባለው ህዝብ ላይ ብዙ በደል ደርሷል ይሄንን አዌርነስ እና የውሸት ትርክት ለነዋለልኝ በኩል በግራ ዘመሞቹ ጋር የውሸት ትርክት በስቷል ይሄ ለነሱ ኔሽን ቢልዲንግ ሲሉ የሰሩት ነገር አለ ያንን ለማፍረስ ያንን ኢኩሊብሪየም እንዲያገኝ ምን መደረግ አለበት ስፔሻሊ በኤሊቶቹ ከዛስ በተዋረድ ህዝቡስ ምን ማድረግ አለበት ብለው ያስባሉ ዶክተር በቀለ በመጀመሪያ ደረጃ ደጋ ተደጋግሞ የሚነሳ እንደ ዋለልኝ ዋለልኝ የሚባል ነገር አለ እንባይ እየመጣ ነው ይሄን ነገር መርስ ይመደስል ጌታዬ ዋለልኝ መኮንን አንድ ወጣት ነው አንድ ወጣት በተሰማው ባየው በህይወቱ በነበረው ከራሻም ከቦልሸቪክም ከምንም ካገኘው ተመክሮትም ብሎ አንድ የጻፈ ወረቀት አለ በዛ ጊዜ ያ በሚባልም አልተመሰረተም እኛም በተማሪ እንቅስቃሴ ከነው ጀነራል መንግስቱ ነዋይ ሁሉ ተቀብለንኛ ለዲሞክራሲ ነው ስንታገል የነበረ እቺ የአማራ አማራ የምትባለው ነገር ባን እሷን ሰውየው በወጣትነቱ የጻፈው ነገር ነው እንጂ በተማሪ እንቅስቃሴ ስንታገል በሀፓም ትግል ስንታገል በምንም ተአምር አማራ ጠላት ነው ኦርቶዶክስ ጠላት ነው ብለን ያለበት ጊዜ የለም ምክንያቱም እኛ ራሳችን አማሮችም ክርስቲያኖችም ኢትዮጵያኖች ስለነበር ነው ያ የመጣው ከምንድነው ለምሳሌ እዚህ ደቡቡ የመሬት ስሪት ሰሜኑ በጉልት ነው እንግዲህ የሚያዘው ታውቃለህ ደቡቡ ግን የጭሰኝነትና እንትን ጉዳይ የነበረ ስለሆነ በዛ ጊዜ ደግሞ አንድ ዋቆ ጉቱ የሚባል አንድ ሰው የነበር ከደቡብ በኩል ተነስቶ እሱ በሶማሌቱ የተደገፈ ኢትዮጵያን ለማፍረስ የተሰበት ጊዜ ምን ሰንቲመንት ነበር መሰለ
እኛ እኮ ደቡቦች ስለሆነ ነው እንደዚህ ምን ጮቆን መድታችን ያተሰረኛ ደቡቦች ስለሆነ ነው የምል ትርክ ያደገ ስለመጣ የብሔር እኩልነትን ከመሬት ዳራሹ ጋር ብናያይዝና የመሬት ዳራሹ ጥያቄ ከተመለሰ በኋላ ዲሞክራሲ መሰረታል ሰላም ይሆናል በምድግምበት ነው የብሔር ጥያቄን በጭቆና የብሔር ጭቆናን በእንትን ውስጥ የከተትን እንጂ በምንም ተአምር በተማረ እንክስካሴ ባደኩበት እስቲ መደከኩበት በሙሉ አማራ ጥላት ነው ኦርቶዶክስ ጥላት ነው ብለን ያለበት ጊዜ የለም። ይሄንን የሚያጠነጥሩ ሰዎች ማመሰለ ወያኔዎቹ ብሔርን ኮንስቲቱሽን አብላሽተው አማራ ጥላት ነው ብሎ ሲሉ ያንን ጀስቲፋ ለማድረግ የነሱን እንትኖችን ለመደገፍ የሚያጠነጥሩት ነገር ነው እንጂ የተማረ እንክስካሴን አይወክልም ይፋፋራል በፍጹም አይወክልም። መሬት ላራሽ ብለን ኦፍ ኮርስ ለለ ምክንያቱም የመሬት ስርዓት በጃኑ በኩል ትልቅ ነገር ሰርተው ጃኑ በጣም ትልቅ ትምህርት መሰረት ምርት ሆነ ሁሉ ነገር አሻሽ ነው። ግን የመሬት ስርዓት መመለስ አቃታቸው ሚሊዮን ይችላል ጥሩ ምክር ባለማግኘት ይሆናል። በዛ እንደራስ ምሮ ለምሳሌ ራስ ምሮ ራሳቸው ኢኒሼቲቭ ወስዶ መሬትን የስፋ አድርጎ ነበር እና እንደዛ የመሬት ስርዓቱ ለምንት አያያዙን ለቀጥ ቢያድርጉና ካላውን ቢያጠናክሩ ነው መልካም ደግ እሷናት ትልቁ ስታታቸውና በዚያ ምክንያት ነው እኛ ተመረጥ ጭሰኞች ከደበቁ ብዙ ጭቆናች ለነበሩ መሬት ለራሽው መሬት ለማራሽ ከሆነ በኋላ ዲሞክራሲ መስራት ህብረተሰባዊ ነገር መስራታል ከዛ ሰላም ተገኝቶ እድገት ነው። ያቺ ሀገር የዳቦ ቅርጫት ከአካባቢ ጎረቤታችን ጭምር የምትመገብ እግዚአብሔር ጸግ በጸጋ ሸንተረሩን ዝወንዙን ሃይቆቹን ለመሬቶቹን ስፋ በስፋት አድጎ የፈጠረት ፈጥራት ሀገር ከራሱ አልፋ ስንቱ ለውጭ ሀገሮች መበገብ የምትችል የዳቦ ቅርጫት ሆናለች የምንነበር ግን እንተናችን እናቺ የዋለን መኮን የምትባለው ነገር እንደ ዋንስ ፎር ኦል አንድ ለመጨረሻ ድረስ ይሄ ነገር ተዘግቶ እሱን ግለሰቡን ነፍሱን ይማር እንግዲህ ባለበት እንዴት ነፍሱን ይማር ይባላል ነው ያዩ አንድ ወጣት ዶክተር በቀለ አንደኛ በፔፐር ዋይዝ ኮንስቲቱሽኑን ኢምፕሊመንት የተደረገው ከሱ ጽንሰ ሐሳብ ነው ብለው ነው የሚያምኑት። እሱ ላይ ችግሩ እንደመሰለ በፍጹም አሁን ለምሳሌ በጣም የሚያሳዝን ነገር ደርግ ሶሻሊስት ኮሙኒስት ብሎ ነው ስንቱን ሰው የፈጀው። ኮሙኒዝም ማቀም ሶሻሊዝም ምን እንደሆነ አቆ ጁንታ ተሰብስቦ ነፍሰ ገዳይ ሆኖ ወታደሮች ማይማኖ ወታደሮች ተሰብስቦ ነው ያንን ህዝብ በቀይ ሽብር ወጣቱን የፈጁት። ከጥሮ ደግሞ 11 ጀነራሎችን 40 አመት ሙሉ ስልጣን እንትን ልምድ ያላቸው ሰዎች አገር ይጥበቁም ይችላሉ ወግኖች ጨርሶ ገጨረሻል ለወያኔና ለሻቢያ አስረክቦ ወጣ። ወያኔቹ በጎበት ጊዜ አንድ መንገድ ምፈልጋለባቸው ያቺ ምንድናት አማራ ኢትዮጵያ ምሉ አማራ ስለሆነ አማራው ለከርካሪ ምሰብበት መንገድ መሻት አለብን። ስለዚህ በኮንስቲቱሽኑ ኦነግ ወያኔ ሻቢያ ምዕራቦች አንድ ላይ ሆነው እቺን ያቺን ምርዛማ የሆነ ኮንስቲቱሽን ሲመሰርቱ ህዝብን ከፋፍሎ ለመግዛት ያመጡት ነገር ነው እንጂ ልክ ደርግ ሶሻሊስት እንዳልሆነ እንደዚህም ደግሞ አብዮታዊ ዲሞክራሲስትም አልነበሩም። ተራ ሌቦች ናቸው ተራ ለቃቃሚ ሌቦች ናቸው ወያኔዎች ለቃቃሚ 47 ቢሊዮን ብር ከነበረጃውን ውጪ የተቀመጠ እነሱ ገንዘብ በኢትዮጵያ ተወስዶ የተቀመጠ ገንዘብ 47 ቢሊዮን ድረስ ነው የሚገመተው ዶላር የሚገመተውና ይሄ ከፋፍሎ ለመግዛት ያመጡ ነገር እንጂ ለሀገር የሚበጅ ለኦሮሞ የሚበጅ አይደለም ለትግራይ የሚበጅ አይደለም ለማንም የሚበጅ አይደለም ለኪሳቸው ብቻ ብሎ ያመጡት ነገር ነው። ጌታዬና የዋለልኝ ያልኩት አንድ ወጣት ልጅ ነበረ ጻፈ በቃስ እንደው በቀላል ባዩት የክፍለ ጦር ስም አለው ኢትዮጵያ ውስጥ ዋለልኝ የሚባል ብዙ አይነቶች ኢንስቲትዩሽኖች በዚህ ሰው ተገንብተዋልና እንዲሁ የሚጠረግ ነገር አይደለም። ይሄንን እንኳን ዲኮንስትራክት ለማድረግ it takes years maybe hundreds of years ይፈጅ ይፈጅላል። አማራ የሚባለው አሁን እንግዲህ በየቦታው የሚጨፈጨፍበት በገዛ እኩያው በእድሜ እንኳን እኩያ አማራ ይሄ ነው ኃጢያቱ ተብሎ እንኳን አማራ ባልገዛበት ዘመን እንግዲህ ንጉሶቹ አማሮች ከተባሉ አይደሉም እነሱም ግን በዛን ጊዜ እንኳን ያልተወለደው ህፃን ነው እንግዲህ እየተጨፈጨፈ ያለው ያ ትርክት ስር ስለሰደደ ማለት ነው። ስለዚህ ዲኮንስትራክት መደረግ አለበት ገብቶኛል ለማለት ፈልጉ ይታይ ምን መሰለህ በጣም ክሊር ልንግባባ በዚህ ጉዳይ እነዚህ ሰዎች ወያኔዎቹ ሲገቡ ምክንያት መፈለግ አለባቸው። አማራን አሉፍ አርገው ከመድረሱ አውጥተው እነሱ ራሳቸው ኦሮሞን ደቡቡን ምንም ተቀበሉ ያው ከፋፍሎ ለመብላት ያመጡት። ይሄ ደግሞ ዝም ብሎ ተነስተው የመጣ ነገር አይደለም። ከ1970s ጀምሮ እነሱ ያወጡት ያቀነቀኑት በምዕራቦች በአረቦች በሙሉ እየተደገፉ ያመጡት ያቀነቀኑት የተደበቀ እንትን አማራ መጥፋት። ይሄ ደግሞ ልንገርህ ጣሊያንም ይሄንን ሙክሮ ነበር
ፋሽስቶች ለመቁረጥ ነበር። ምራቦችም እኛ በአድዋ ካቸነፍናቸው ግዜ ጀምሮ በእኛ ላይ ቂም ይዞብናል። ሁለተኛ ደግሞ ለአፍሪካ አንድነት አፍሪካ ቀኝት ያዙት አግሮች ሁሉ በኢትዮጵያ ይረዳቻቸው ያሰለጠነቻቸው ስለሆነ የጀርባ አጥንት አድርጎ ነው የሚወስዳት ኢትዮጵያ እና በዚህ ምክንያት ኢንተረስታቸው የምራቦቹ የአረቦቹ የግብጾቹ የኢትዮጵያ ታሪካዊ ጠላቶች ጭምርት ሆነው እነዚህን ስካፍንጫ ድረስ አስተጣጥቆ ያመጣቸው ወያኔና ሻቢያን ያመጣቸው ኃይሎች ለዚያ ምንድነው ዋናው ጠላት አማራ መመታት አለበት አማራ ጠላት ነው ብሎ በህገ መንግስት ላይ አስቀምጠው ህገ መንግስቱ መርዝ ነው የተቀመጠው። የሚያሳዝን ደግሞ መሰለ አሁን አንዳንድ ወጣቶች ደግሞ ኦሮማይ በኩል መካ አማርኛ እንዳይማሩ ተደርጎ ታሪኩን እንዳያውቁ ተደርጎ የሚነገራቸው ትርክት ነውርዝ እንደነ ትርክት እየተሰጣቸው ዛሬ ወጣቶች ይላሉ ይሄን ግጥል ሲጥል እንደው ጠላት እነዚህ ሰዎች ጦቴ ቆረጡ መልክቶች ያስቆረጡ ወገኖች አድጎ የሚገምቱ ወጣቶች አሉና ይሄ ለራሳቸው እግዚአብሔር ለሚፈርድባቸው እኔ ክርስቲያን ነኝ ብቻ እግዚአብሔር የሚፈርድባቸው ለዚህ ሰዎችና አሁን ዛሬ የሚታየው ወያኔ እንደሚደረሰው ጉዳት ተመለከተ ሳይጠበቅ ይሄ ሁሉ እንደው ጉዳት የደረሰባቸው የእግዚአብሔር ፍርድ ይመስለኛል። ግን እነሱ ደግሞ ጉዳት ሲደርስባቸው የትግራይ ጭቁኑ ደግሞ ሴቶችና ወገኖች ደግሞ እንደዛ ተጠቅመው ማለት እኔ በጣም ይከፋኛል። ጉዳት ወገኖቻችን ናቸው እና ይሄ ነው ጌታ ይባጭሩ ይመስለኝ። እና ምንድነው አሁን እንግዲህ ይሄ የርሶ ናዚም ሰልፉ ላይ የነበሩት ሰዎች እንደው ያጠቃላይ እንድምታ ሊሆን ይችላል ግን ጠቅላይ ሚኒስትሩ እሳቸውን የሚደግፉ ሰዎች ምንድነው ማረግ ያለባቸው? እኔ የሚያሳዝነኝ ነገር ለምሳሌ ጠቅላይ ሚኒስትሩ ወጣት ሊሆኑ ይችላሉ በሳቸው ትልቅ ጥፋት ያጠፉት ብዬ የምገምተው ነገር ምንድነው እኔ ወረቀት ጽፌላቸው ነበር አልሰሙት ምናልባት አልደረሳቸው ሆነ ልጅ ሽግግር መንግስት ይጠናከር ህገ መንግስቱ ይሻሻል ወርሶን ጎን ደግሞ ጥሩ ልምድ ያላቸው ሰዎችን ሀቀኛ የሚያስቡትን ሰዎች በሰበሰቡ ምሻል ይመስልኛል። ይሄ ነበር እንግዲህ አሁን የጎደለው እሳቸው ጎን ያሉት ሰዎች ዘራ ማካሪዎቻቸው በእውነት ለሳቸው የሚጠቅም ምክር እየሰጧቸው ያለው አይመስለኝም። እሳቸውን የሚያጠፉ መንግስቱን የሚያጠፋ መጥፎ ስም የሚያሰጥ በጣም ታይቶ ተሰምቶ የማይታወቅ ካፍረ ውስጥ የሚከት ነገር ነው የሚካሄድ እንጂ በእውነት የሚጠቅም አይመስለኝም። ለምሳሌ በሰው ወጥተው እሳቸው ለምሳሌ በጣም አንዳንድ ጊዜ ያስባሉ ህዝብ ያስባሉ ከውጭ ዜጎች ለምሳሌ በቤይሩት ጥቃት ሲደርስ እየወጡ ድጋፍ ይሰጣሉ አዘኔታቸውን ይገልጻሉ። በኢትዮጵያ ግን ዛሬ ወጥቶ የዘር ማጥፋት ድርጅት ተካሄደን ያለውን ብል እንኳን ሲባል እንኳን ከመንግስት አንሰማ ሶሪ ወገኖቻችን እዚህ ቦታ ተገደሉ ብሎ እንኳን ወጥቶ እኮ የሚጮህ ያለቀስ እኮ ሰው የለም። በገፍ ሰው ስንት ሺህ ሰው እያለቀ ስንት ሚሊዮን ሰው እየተፈናቀለ እኮ ወጥ አም ሶሪ ያቅም ጉዳይ ነው እንሞክራለን በርቶ አይዟችሁ እግዜር አጥናችሁ ወደ የሰፈራችሁ እንመልሳቸዋለን ወታደር ስራ ውስጥ እንልካለን ብሎ ወጣ እኮ የሚናገር የለም። እና ይሄን ነው ማድረግ የሚገባቸውና በጎናቸው ያሉ ሰው እሳቸው ሲስተሙን እያጠፉ መንግስትን ሞር የበለጠውን የሚያጠፉ እና የሚያቀርሽ እንጂ የሚጠቅሙ ሆኖ አላገኘኋቸው። ዶክተር በቀለ በጣም አመሰግናለሁ። ለመጨረሻ ጥያቄ የምጠይቀው እንግዲህ እንዳያዩቸው በብዛቱ ወጣቶች ነበሩ ዛሬ ስብሰባውን ትይንቱን ሲመሩ የነበሩት እንደኛ አይነት ተቆርቋሪ ወገኖች በቀጣይነት ምን ማድረግ አለባቸው? ለምሳሌ አንተ ምሻን አንን አንዳስም 11 ነገሮች አስቀምጥኩ። ለምሳሌ እነሱ ነገሮች ማዳበርና አንድ የሚያደርጉን አንድ ባንድ የሚያገናኙን ያቺን አገር ሉዓላዊነቷን የሚያስጠብቅ የህዝባችን እንደነት የሚያስጠብቅ ነጥቦች ላይ መስማማትና አንድ ላይ መቆምና መጮህ ይገባናል። ለምሳሌ ባለፈው ሰልፍ ነበር ሁለት ሰልፍ ነው እንግዲህ ለነሱ የሚካሄደው ልገባኛ ይችላል ሁላችንም ሞት መግደልያ ይቁም ሰው መግደል ይቁም ሰላም ይምጣ ሉዓላዊነት ይጠበቅ ወድቀው ጥላቶቻችን እንዳይደፈር እጅ ለእጅ ተያይዘን አንድ ላይ እንቁም ብለን ሁላችንም በአንድ ላይ ወጣቶችንም ጥሩ ምሳሌ ሰጠን ማጠናከርና ማደራጀት ይኖራል። ያቺ ሀገር ለአማራው ለኦሮሞው ለወላይታም ለአፋሩ ለሁሉም ናትና አንዱ ሲጎዳ ሌላኛው በሰላም ይኖራችን ይሄን ነው ሰው ማወቅ ያለበትና ህዝቡ አንድ ላይ ሆነ ሱባኤ ገብተን ክርስቲያኖች መጸለይ ይኖርብናል። ሙስሊሞች መጸለይ አለባቸው። እጅ ለእጅ ተያይዘን ይቅርታ ብለን ናሽናል ሪኮንሲሊሽን አውርደን አንድ ላይ ሆነን እቺ ጣጣው ሲወደቀች ሀገራችን ለማንሳት ሞከር አለብን። ጣጣው ሲገብት አገር እየፈረሰች ያለችው ድንገይታይ አገር እየፈረሰ ነው ያለው ህዝብ እያለቀ ስለሆነ ይሄ ላግጀሪ አይደለም ይሄ ግዳጅ ነው። ሁላችንም ግዳጅ ነው አንድ ላይ ሆነን አንድ ቋንቋ ተናግረን አንድ ላይ ጸልየን ያቺን አገር እናንሳት ከውድቀት። አሁንም ስኖቱ ለት በጣም አልዘገኘም
ግን ሳምንት ወራት አመት ከሰጠን ግን ከጃችን ሊወጣ ይችላል አግልትበትን ስለምትችል እባካችሁ እባካችሁ የጥላቻ ትርክትን አጥፍታችሁ የውሸት ታሪክ እየተናገራችሁ ሶር ያናከሳችሁ ዛሬ ኪሳችሁን ብትሞላው ኮንዶመንም ብትመሩ መርዝ ነው የሚሆንባችሁ ልጆቻችሁ ነገ ይስቁባችሁ ያለቅሱባችኋል ይረግሟችኋል ስለዚህ እባካችሁ ለኪስ ለጥቅም ሳይሆን አገሪቷን ከወደቀች ለማንሳት አንድ ላይ እንነሳና አንድ ላይ እንታገል ነው ዶክተር በቀለ በጣም አመሰግናለሁ አሁን እንግዲህ ቀደምም ጠቅሰውታል ለመጨረሻው ጥያቄ ነች ምርጫው ይደረጋል ብሎ ፈርጥሞ የቆመው የብልጽግና ፓርቲ ወይም የገዢው ፓርቲ ይሄዳል ብሏል አካባቢው ያሉትም ፓርቲዎች እንደ ኢዜማ ወዘተርፈ ያሉትም ይሳካል ብለው ያምናሉ በርሶ እምነት የዚህ ከሶስት ሳምንት በኋላ የሚደረገው ምርጫ የሚሳካ ነው ወይስ የበለጠ ከዚህ በፊት በምርጫዎቹ እንዳየነው ተመክሯችን ደም መፋሰስ የፖለቲካል ዩኒሰን ወይም እንደው ጠበብ የሆነ ነገር መድረኩን አጥቦ ሁሉም የሚሳተፍበት ነገር ሳይሆን እንደውም የሚያርቅ ብዙ የሚከፋፍል ሆኖ ነው የሚታየው እንዴት ነው የሚታየው እርሶ አንደኛ ምርጫ ብሎ መጥራቱ ራሱ በጣም ይከብደኛል ምን አይነት ምርጫ ነው የሚካሄደው ተቀንም እኮ ተቀሻሪ ተገሳርጌ እኮ ተናግሬ ያለው ሰው እኮ ከአዲስ አበባ ተነስቶ እኮ ደብረ ዘይት ደርሶ እኮ የመመረስ ዋስትና የለው ታዲያ ስታንቱ ትላንትና ወጥቶ እኮ መግቢያ እኮ ይዘው ይልገባ እኮ አይታወቅም ለምሳሌ ወለጋ ትሄዳለህ ገብተት ወለጋውስ መግባት ይችላል ኦፖዚሽን ፓርቲ ሆነ ወለጋው ይደረ መግባት ይችላል ኢሉባቦር መሄድ ይችላል አርሲና ሻሸመኔ መሄድ ይችላል አስችልም እንኳን ዛና አዲስ አበባ ራስ እኮ ካርድ እንኳን እኮ በደም እኮ ለመቀበል ቆም ይችላልበት ቦታ እኮ አይደለም አዲስ አበባ ራስ እኮ በጣም ወጥቶ መግባት እኮ ያስፈራል ያለው ስለዚህ ለጠቅላይ ሚኒስትሩ ልጊዜ ተደጋጋሚ መልስ እንደሚደርስላችሁ እቺ ምርጫውን ጊዜ ማስተላለፍና ህገ መንግስቱ ላይ ብዙ ሰዎች ማጆሪቲው ኢትዮጵያ ህዝብ አይወክለንም ህገ መንግስቱ ይለወጥ ይሻሻል ብሎ የሚጠይቀውን እሱን ማሻሻል ነበረ ሽግግር መንግስቱን ማጠናከርና ሁላቀፍ የሆነ ትንሽ እንደው ጠንከር አድርጎ አረጋግቶ አገርን አረጋግቶ ከስድስት ወር ከአንድ አመት በኋላ ቢሆን ነበር የሚሻለውና እንጂ ይሄ በዚህ አሁን ምርጫ ይካሄዳል ብሎ ማሰቡ ራሱ እኔ በጣም ይከብደኛል ጌታዬ በጣም በጣም ይሄ ምንም በቃ በፍጹም ምርጫ በዚህ ሁናቴ ሊካሄድ አይችልም አይችልም እስከንድረስም አምስት ጊዜ ተሞከረ ውሸት ነበረ እነሱ ከኛ ይበልጥ እዛ ውስጥ ያሉ ሰዎች ናቸው ነው መንግስት ውስጥ ያሉ ሰዎች አሁን ደግሞ ስድስተኛው ደግሞ የባሰውን ነው የሚሆነው እንደውም ካለፈው ጊዜ ከማድ በድሪግ ጊዜ እኮ ሰው እኮ ወጥቶ እኮ ይመርጥ ነበረ ኮሮጆ ይገለበጣል እንጂ እኮ አትሊስት ወጥቶ እኮ መምረጥ ይችል ነበረ አሁን እኮ ሰው ወጥቶ መምረጥ ማይችልም እኮ ወጥቶ መምረጥ ማይችልበት ደረጃ ስለሆነ ምርጫ ብሎ መናገር ራሱ በጣም በጣም ልጅ ብሎ የሚሰገድ ስለሆነ ጠቅላይ ሚኒስትሩ ሰው የሚናገሩን ሰምተው ምርጫውን ማስተላለፍና ምርጫ ቦርዱ ማጠናከር ተቋማት ማጠናከር ህገ መንግስቱን ማሻሻል ሰላም ማረግ ህዝብን ማረጋጋት ሰላም ማምጣት ከዛ በኋላ ነው ወደ ምርጫ የምንሄደው እንጂ በዚህ ጉዳይ ስለምርጫ የምናገራሱ ነው በጣም ይከብደኛል ጌታዬ ቀልድ ነው ፌስ ነው እና ሊሆን አይችልም ዶክተር በቀለ ለሰጡኝ ጊዜ በጣም አመሰግናለሁ እንደሚያዩት የኢትዮጵያ ጉዳይ መቼስ ብዙ ፈርጅ ነው ያለው አገሮት ታላቋ ብሪታንያም ላይ ኢትዮጵያውያን በፖለቲካ በዘር እኛም አብረን በሚጸልይበት ቤተክርስቲያን በማርያምም ችግር እንዳለ ይኸው ወደ 8 አመት 9 አመት እየሞላው ነው ወደ 9 አመት እየደረሰ ነው እዚህ ስላሉ ወገኖቻችን ምን አይነት መልእክት ስፔሻሊ በዚህ በቤተክርስቲያን ዙሪያ ላለው ችግር ምን አይነት መልእክት አለውት ጥሩ ጥያቄ ነው እኛ በዚህ ሀገር ውስጥ ተሰደን የመጣን ስደተኞች እዚህ መጣን ልጆችም ወለድን ስንመጣኛ ህይወታችንን ለማዳን መጣን እንጂ አገራችን ጠልተን አይደለም በኃይላችን ዘንድ የመጣን ስለዚህ ምንድነው ያደረግ ነው ሃይማኖታችን ከኛ ጋር ነው ያለችው ስለዚህ ቤተክርስቲያን ማጠናከር አለብን ብለን ቤተክርስቲያን በለንደን በስንት ጥረት ከአንድ ቦታ አንድ ቦታ እየተንከራተትን በመጨረሻ በእግዚአብሔር ኃይል ቆመን አልቅሰን የእንግሊዝን አብያተ ማነው ሊቃነ ጳጳሳትን ሰብስበን እባካችሁ ሰው ባይል ተበላሽ ልጆች ተበላሽ ያረችላላችሁ እኛ ደግሞ አንድ ቤተክርስቲያን እንጻስጥሩና ልጆቻችንን በስነ ምግባር በጥሩ ስነ ምግባር በግበር እናሳድጋቸው ብለን አልቅሰን ለምንን ምን የመሰለ ቅዱስ ስላሴ ለሚያክል ቤተክርስቲያን አገኘን ከዛ በኋላ ምን ገባ ሰይጣን
ተከፈለ ብንለምን ምንም አንድ ላይ መምጣት የማይቻልበት ደረጃ ደረሰ ብለን ተናረጉ ኢትዮጵያ ኮሚኒቲ የሚባል እንደዚሁ በህጋዊ በትምህርት በኩል የሰናክን ትምህርት ለሴቶች ማህበር አርገን መረዳጃ ማህበር ከፍተን ነበር እሱንም እንደገና እነዛው ግሩፖች ደግሞ እንደገና ወሰን በትንተናችንና ወጡ እሱም ቤት ክራይ ይለቀው ብቻ ነው የሚሰሩት ምን የረባር ስራ የሚሰራበት አይደለም ስለዚህ አሁንም ሰው መቼ ነውኛ ወደ ልቦናችን ወደ ህሊናችን ልቦናችን ተመልሰን አንድ ሆነ ልጆቻችን ምናሳድግበት ቤት ክራይችን ነፃ አድርገን እና ምናሳድግበት መንገድ መቼ ነው በዛ በኩል አገራችን አጣ በዛ በኩል ልጆቻችን ቤተ ክርስቲያን ካገፍተው ነፍሳቸውን የሚያድሩበት እና እናቶች ሲሞቱ እንኳን አብረን ቆመን መቅበር የምንችልበት ደረጃ አለ እድል ተነፈግንና አሁን ወደ ኋላ ተመልሰን ምንድነው እነዚህ ሰዎች እና ከላይ ሁለት ሆኖ አንድ ላይ ተስማምቶኛል ማስማማት የማይችሉ ሰዎች ሲፈጠሩ ምን ነው ማለት የሚገባን ብለን እነሱ እርግፍ አድርገን ሌላ ተቋም አቋቋመና ወጣቶችን አድራይተን ቤቱን ነፃ ማድረግ የሚገባን ይመስለኛል ቤት ዋታስፈልግ ለዮቻችን ታስፈልግኛ ስለደም ነገማቾች ነው ያቺ ቤት ግን ዛሬ ስንት ወጣቶች የተመላችሁ ናቸው በየመንገዱ ላይ ብዙ አደጋ ብዙ ወደረብሊፍ ይባነግሮች አሉና ያቺ ቤተ ክርስቲያን የለፋንባት ቤት ከናት ታስፈልገናለች ለዮች እኛ ሰልፊሽ ሆነን የፖለቲካ ኢንተረስት እቺ ያም ደሞ የርካሽ ፖለቲካ ኢንተረስት ተብሎ ያቺ ሀገር ቤተክርስቲያናችን መናጋት የለባትም እሷን መልሰን ማቋቋም አንድ እንደው ኢትዮጵያ ሴንተር ኢትዮጵያኖችን አንድን ማድረግ የምትችል እሷን አንድ ሁለት ያደው ኢትዮጵያ ኮሚኒቲ መልሰን እንደገና ማጠናከና ወገኖቻችን ተገናኝተው ተሰብስበው ምደጋግፉበት ሀገር ቤት ችግር በሚኖርበት ጊዜ መረዳት የምንችልበት ላይ ለመነጋገር እንዲያበቃን ሁለቱን ተቋማትን በደንብ አድርገን ማድራጀት አለብን። ሶስተኛ ስለ ሀገራችን ደግሞ አንድ ላይ ሆነን የምንጸልበት የምንጮህበት መልእክታችን እናስተላልፍበትን ለማስተካከል መጣር አለብን። እግዚአብሔር ደግሞ ዘላይ እንዲጨመርልን አደራዳለሁ ለምናለሁ። በጣም አመሰግናለሁ ዶክተር። በደንብ በሰፊው እንጫወታለን። ይህን በአጭር ጊዜ ይህን ሁሉ ስለሰጡኝ ምስጋና ይከበራል። እኔም እድሉ ስለሰጠኛ በጣም አመሰግናለሁ ጌታዬ። ታንክ ዩ።